በኢትዮ ቴሌኮም የምስራቅ ሬጅን በአንድ ብሔር ተወላጆች አድሏዊ ባለው መልኩ መያዙን የሚያጋልጥ ሰነድ ወጣ ይህ አዲስ ኦኤምንጅ የገባው ሰነድ በኢትዮ ቴሌኮም ምስራቅ ሬጅን ውስጥ የሚደርሰውን አድሏዊ አሰራርና ሁሉም የስራ ዘርፎች በአንድ ብሔር ተወላጆች ተጠቅልሎ መያዙን የሚያጋልጥ ነው በሰነዱ መሰረት 6 ሁ 5 በመቶ ሰራተኞች 8ያአ6ድ በመቶ ስራ አስኪያጆች እና 58 ሳ በመቶ ሱፐርቫይዘሮች የአማራ ብሔር ተወላጆች ናቸው ዝርዝሩ በጫልቱ ተፎ እንደምከትለው ይቀርባል በኢትዮቴሌኮም ውስጥ ያለውን የ የአንድ ቤር ተወላጆች ድርጅቱን ጠቅለው እንዲይዙ የተደረገበት አሰራር የማጋለጡ ስራ እንደቀጠለ ነው ተቋሙ የሀገር ሀብት መሆኑ ቀርቶ የአንድ ቡድን ንብረት እስኪመስል ድረስ በአንድ ቤር ተወላጆች ከላይ እስከታች መያዙን ሰነዶች አመላክተዋል እኛም ጉዳዩን በሚመለከት ውስጥ አዋቂዎች ያገኙትን የሰነድ ማስረጃዎችን የተደገፈ ዘገባዎችን ለአድማጭ ተመልካች ስናደርስ ቆይተናል በዚህም በድርጅቱ ዋና መስሪያ ቤት በፊንፊኔ ሰሜን ከተማ በክልሎች ያለውን የድርጅቱን የሰው ሀይል ቁመና ና የብሄር ስብጥር በተመለከተ በሰነዶች የተደገፈ ዘገባዎችን ከዚህ ቀደም ማድረሳችን አይዘነጋም አሁን ደግሞ በኢትዮ ቴሌኮም የምስራቅ ሪጅን የተመለከተ የሰነድ ማስረጃ ኦኤምን አግኝቷል በዚህ መሰረትም ኢትዮ ቴሌኮም የምስራቅ ሪጅን ከአመራር እስከ ሰራተኛ በአማራ ተወላጆች መደረጉን ሰነዱ አሳይቷል በዚህም የሌሎች ብሄር ብሄረሰቦች ተወላጆች ተሳትፎ መገደቡንና ትልቅ አድላዊነት ያለው አሰራር ስለመኖሩ ሰነዱ አጋልጧል በኢትዮ ቴሌኮም የምስራቅ ሪጅን ከዳይሬክተርነት ስራ አስካሄጅነት የሰራተኞች ሱፐርቫይዘር ቦታዎች እስከ አሽከርካሪነት ያለው የስራ መደቦች በአማራ ተወላጆች በብዛት እንዲያዙ መደረጉን ሰነዱ ያሳያል በምስራቅ ሪጅን ከሚገኙት 397 ሰራተኞች መካከል 248ቱ የአማራ 22ቱ የኦሮሞ 45ቱ የሶማሌ 8 8ቱ የትግራይ ተወላጆች ሲሆኑ የተቀሩት 74ቱ ደግሞ ከሌሎች ብሔር ብሔረሰቦች የተወጣጡ መሆናቸውን ሰነዱ ገልጿል በሰነዱ መሠረት በርጅኑ 6247 በመቶ የሚሆነው ሰራተኛ የአማራ ተወላጅ ነው በርጅኑ ካሉት 13 ስራ አስካሄጆች መካከል አንድ የኦሮሞ ና አንድ የሶማሌ ተወላጆች እንዳሉ የሚጠቅሰው ይህ ሰነድ የተቀሩት 11 ዱ የአማራ ተወላጅ መሆናቸውን አሳይቷል በሱፐርቫይዘር ደረጃ ካሉት 56 ሱፐርቫይዘሮች መካከል ደግሞ 33ቱ የአማራ ተወላጆች ሲሆኑ አምስት የኦሮሞ 11 የሶማሌ 3 የትግራይ ና አራት የሌሎች ብሔረሰቦች ተወላ ወላጆች ናቸው በሌላ በኩል ከድርጅቱ 72 አሽከርካሪዎች መካከል 58ቱ የአማራ ተወላጅ መሆናቸውን ሰነዱ አመላክቷል በአጠቃላይ በሰነዱ መሰረት የኢትዮ ቴሌኮም የምስራቅ ሪጅን 625 በመቶ የሚሆነው ሰራተኛ 846 በመቶ ስራ አስካሄጆች እና 589 በመቶ ሱፐርቫይዘሮች የአማራ ተወላጆች ናቸው